አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 በክሮነ በክሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። በክሮነ በክሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። ከሞት አምልጠናል። ፋሲካችን ታርዶ በደሙ ቤዛነት ከሳፊው ተጋርዶ ተጋርዶ አሁን ወዴት ገባ የሞት ማሸነፉ? ለካስ የጌታ ነው የሕይወታችን ሰልፉ። ለካስ የጌታ ነው የሕይወታችን ሰልፉ። የጥልቁን መክፈቻ ጨብጦ በእጁ ምርኮን በዘበዘ እግዚአብሔር በልጁ ምርኮን በዘበዘ እግዚአብሔር በልጁ። በሩን ማን ከፈተው? መግነዙን ማን ፈታ? የትንሣኤው ንጉሥ ድንቅ እኮ ነው ጌታ። የትንሣኤው ንጉሥ ድንቅ እኮ ነው ጌታ። ሞገስ ሞገስ አለ ልባችን አረፈ። ኢየሱስ ሲነሳ እውነት አሸነፈ። ክርስቶስ ሲነሳ እውነት አሸነፈ። መውጊያው ተሰበረ የአይነኛ ጉልበት ፈርሷል በትንሣኤው የመቃብሩ ቤት ፈርሷል በትንሣኤው የመቃብሩ ቤት። ሰባቱን መቅረዞች በመዳፉ ያለው አለ በአባቱ ቀኝ በክብር የተነሳው አለ በአባቱ ቀኝ በክብር የተነሳው። በነሐሱ መዝጊያ የለም ሰንሰለቱ ከሳሽ ባዶ ሲሆን አምልጧል ፍጥረቱ። ከሳሽ ባዶ ሲሆን አምልጧል ፍጥረቱ። ፋሲካ በበለኔ ትገብር ፋሲካ
አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 በክሮነ በክሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። በክሮነ በክሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። ከሞት አምልጠናል። ፋሲካችን ታርዶ በደሙ ቤዛነት ከሳፊው ተጋርዶ ተጋርዶ አሁን ወዴት ገባ የሞት ማሸነፉ? ለካስ የጌታ ነው የሕይወታችን ሰልፉ። ለካስ የጌታ ነው የሕይወታችን ሰልፉ። የጥልቁን መክፈቻ ጨብጦ በእጁ ምርኮን በዘበዘ እግዚአብሔር በልጁ ምርኮን በዘበዘ እግዚአብሔር በልጁ በሩን ማን ከፈተው መግነዙን ማን ፈታ? የትንሣኤው ንጉሥ ድንቅ እኮ ነው ጌታ። የትንሣኤው ንጉሥ ድንቅ እኮ ነው ጌታ። ሞገስ ሞገስ አለ ልባችን አረፈ። ኢየሱስ ሲነሳ እውነት አሸነፈ። ክርስቶስ ሲነሳ እውነት አሸነፈ። መውጊያው ተሰበረ የኃይለኛ ጉልበት ፈርሷል በትንሣኤው የመቃብሩ ቤት ፈርሷል በትንሣኤው የመቃብሩ ቤት። ሰባቱን መቅረዞች በመዳፉ ያለው አለ በአባቱ ቀኝ በክብር የተነሳው አለ በአባቱ ቀኝ በክብር የተነሳው። በነሐሱ መዝጊያ የለም ሰንሰለቱ ከሳሽ ባዶ ሲሆን አመልጧል ፍጥረቱ። ከሳሽ ባዶ ሲሆን አመልጧል ፍጥረቱ። Thank you.
አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20።